ያለምንም ድካም ይህንን ያስቸገረንን ክብደታችንን ለአንዴና ለመጨረሻ ጊዜ እንዴት አድርገን ማስወገድ እንደምንችል አምስት ሚስጥሮችን ነግራችኋለሁ። በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ አዜብ ባላለው ባክግራውንድ ኒውትሪሽን ላይ ነው። እንደዚህ ጤና ተኮር የሆኑ ቪዲዮዎች በየሳምንቱ እየተሰሩ ነው ያሉት። እንዳያመልጣችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ዛኞቻችን የተለያዩ ዳይቶችን መከተል ጀምረን ነገር ግን የምንፈልገው ግብ ጋር ሳንደርስ የምናቋርጣቸው ይሄ ነገር በተደጋጋሚ ይታያል በሁላችንም ላይ። እንግዲህ ብዙ ጀምረን ስንተው ደግሞ ለሰዎች የሚመስለው ምናልባት ስለሰነፍን ጥንካራ ጎን ስለሌለን ያንን ነገር ማድረግ እንዳቃተን ይመስላል። ግን የምንሄድባቸው መንገዶች ትክክል ስላልሆኑ ነው ምናደርጋቸው። አሁን ዳይትን ስናረግ በጣም ጥቂት በልተን ኤክሰርሳይዝ እንድናደርግ ነው በብዛት የሚመከረው። ግን ያ መንገድ ብዙ አያስኬደንም። ሳንበላ እንዴት ብለን መቆየት እንችላለን? ስለሚርበን ሁሉ ጊዜ ኢቭን ዳይቱን ካቋረጥን በኋላ እንኳን ተመልሰን ወደዛ ዳይት እስቲ ድጋሚ ልሞክረው ብለን ብናስብ የሚታየን ያ ሲርበን የነበረው ረሃቡ ችግሩ ነው የሚመጣብንና ገና ሳንጀምረው ጭንቀቱ ራሱ ወደዛ እንዳንገባ ያደርገናል። የምንበላቸው የካሎሪ አይነቶች በጣም ወሳኝ ናቸው። ሁሉም ካሎሪ አንድ አይነት አይደለም። አሁን ለምሳሌ ስጋ ውስጥ ያለው ካሎሪ 300 ቢሆን ከዛ እዚህ ጋር ደግሞ ቺፕስ ቢኖርን ወይም ደግሞ ከካርቦሃይድሬት የሚገኝ የዳቦ ውጤት አንድ አይነት ካሎሪ 300 ቢሆኑ እነዚህን ሁለት አንድ አይነት ካሎሪዎች ስንጠቀማቸው የሰውነታችን ምላሽ የተለያየ ነው። ይሄንን ስል አሁን ለምሳሌ ቺፕስ አሁን ብዙ ከባድ አይመስልም በልተ ነው ብዙ ሰውነታችን ውስጥ ብዙ ቦታ የለውም። ግን ካሎሪ መጠኑ ከዚህ ጋር ካለው ስጋ ጋር እኩል ነው። ከበላነው በኋላ ግን ምላሹ ሆርሞናችን የሚያሳየው ሆርሞን የተለያየ ነው እና እዚህ ጋር ያለውን የዳቦ ካሎሪ ወይም የቺፕሱን ካሎሪ 300ን ከበላን በኋላ ሰውነታችን የሚመልሰው ምላሽ ድጋሚ እንድንበላ ረሃብን ነው ክሬት የሚያደርገው። ይርበናል ድጋሚ። ስለዚህ ስለሚርበን እንበላለን ወይም ደግሞ ብዙ መቆየት አንችልም ለመብላት እንገደዳለን። ስጋውን ግን ስንበላ ስጋ ውስጥ ያለው ካሎሪ ሳትስፋይ ያደርገናል፣ ያረካዋል ሰውነታችንን። አዎ ይሄን ነው የምፈልገው ይልና ረጅም መንገድ ይዞን እንዲሄድ ይረዳናል ማለት ነው። ስለዚህ ካሎሪው አይነቱ በጣም ሊታወቅ ይገባል። ሌላው ደግሞ ካሎሪ ኢን ካሎሪ አውት የሚባለው ማለት ነው። ካሎሪ የበላነውን ካሎሪ መልሰን በኤክሰርሳይዝ ማውጣት አለብን የሚል ደግሞ አለ። የበላነውን ያህል ኤክሰርሳይዝ በማድረግ ያለውን ካሎሪ ማቃጠል ብዙ አያስኬድም። ብዙ ሰው በጣም በጣም ዴዲኬትድ የሆነ ሰው በጣም ጠንካራ ሰው ምናልባት እንደው ከመቶ 1% ቢሆን ያንን ግብ ሊያደርግ የሚችል ቢኖር ነው። ለምን? መንገዱ በጣም ከባድ ስለሆነ ማለት ነው። ኤክሰርሳይዝን መጠቀም ያለብን መስላችንን ጠንካራ ለማድረግ ነው እንጂ ዌይት ክብደት ለመቀነስ ኤክሰርሳይዝን እንደ ዋና መጠቀም እጅግ በጣም ከባድ ነው። በሁለተኛ ደረጃ ሰውነታችን ለምን እንደሚወፍር ለምን እንደሚጨምር ምክንያቱን ማወቅ ማለት ችግሩን መፍታት መጀመሪያ። አሁን ለምሳሌ በቃ ሰውነቴ ወፍሯልና ኤክሰርሳይዝ ላደርግ ወይም ደግሞ ዳይት ልቀይር ብለን ወደ ሌላ ነገር ከመንገባ ለምንድን ነው ሰውነቴ መጨመር የጀመረው? አንዳንድ ሰው ዘሴም አንድ አይነት ምግብ በልተን እነሱ ላይ ምንም ኢፌክቱን አናይም፣ አይጨምሩም፣ ሰውነታቸው ዘሴም ነው። ወደኛ ስንመጣ ደግሞ የበላነው ምግብ ምንም አይነት ይሁን ሰውነታችን ላይ ይጨምራል። እና ያ ምክንያት ምንድን ነው ብሎ ምክንያቱን ፋይንድ አውት ማድረግ። ብዙ ጊዜ ሰውነታችን እንደዚህ ያለ አግባብ ምንም አይነት ምግብ በልተን የሚጨምርበት ምክንያት ሆርሞን ኢምባላንስ ነው። ይህንን መጋገባችንን ኮንትሮል የሚያደርጉ ሆርሞኖች አሉ በሰውነታችን ውስጥ። ኢንሱሊን አንዱ ነው፣ ኮርዞል ሌላው ነው፣ ሌፕተን እና ግሮዝ ሆርሞን። እነዚህ አራቱ ሰውነታችን ውስጥ እንደዚህ አይነት ኢፌክት እንዲመጣ ያደርጋሉ ኢምባላንስ ሲሆኑ ማለት ነው። ኢንሱሊን በተለይ የመጣውን ካርቦሃይድሬት እና ስኳር ወደ ፋት ቀይሮ ስቶር ያደርገዋል ማለት ነው። ሰውነታችን ያንን ሜታቦሊዝም ማድረግ አይችልም ማለት ነው። እና ለአንዳንዶቹ ላይ ኢፌክቱ ይታያል፣
እኛ ላይ ደግሞ የሆርሞን ኢምባላንስ ሲሆን ያንን የመጣውን ካርቦሃይድሬት እና ስኳር ባግባቡ መጠቀም ስላልቻልን ወስዶ ስቶር ያደርግብናል ማለት ነው። የኢንሱሊን ሬዚስተንስ በሰውነታችን ውስጥ ሲኖር ሌላው ደግሞ ሌፕተን የሚባለው የጥጋብ ሆርሞን ነው። ሰውነታችን መጥገቡን የሚያሳይበት ምልክት ነው። ኢምባላንስ ሲሆን ያንን ሰውነታችን ሲግናል ምልክት ስለማያገኝ ዝም ብለን እንድንበላ ይሆናል ማለት ነው። እንደዚሁ የኮርቲዞል ሰውነታችን በስትረስ ላይ ስንሆን ሰውነታችን ስትረስ ላይ በተለያየ ምክንያት ስትረስ እናረግ ጭንቀቱ ስንሆን ምግብ ዝም ብለን እንድንበላ ነው የሚያደርገው። ይሄ ኮርቲዞል ሆርሞን ኢምባላንስ ሲሆን እና ዝም ብለን እንድንመገብ ሌላ በተለይ ካርቦሃይድሬቶች እንዲያምሩ ዝም ብለን በተደጋጋሚ እንድንመገብ ያለ ረፍት እንድንመገብ ያደርጋል። ለምን ውስጣችን ይሄ የጭንቀት ሆርሞን ከፍ ባለ ጊዜ ብዙ ምግብ ከያለበት ሰውነታችን ውስጥ ያለውን በርን ስለሚያደርግ ስለሚያቃጥለው ሌላ ተጨማሪ እንዲመጣ ነው የሚያደርገው። የመጨረሻው ግሮዝ ሆርሞን ደግሞ ያልኳችሁ እሱ ደግሞ ፋትን በርን የሚያደርግልን ሆርሞን ነው። ፋት በርን ያደርጋል፣ እንደገና ደግሞ መስላችን እንዲያደርግ ያደርጋል። የተለያዩ የእድገት ሰውነታችን ውስጥ እድገትን እንዲጨምር የሚያደርግ ፋትን የሚያቃጥልልን የሆርሞን አይነት ነው። እነዚህ ሆርሞኖች ሲዛቡ ነው ሰውነታችን ያላግባብ የበላነው ሁሉ ወደማይሆን መንገድ ይዞን የሚሄደው ማለት ነው። እና አስቀድመን እነዚህን ችግሮች መፍታት ያለውን የክብደት መጠን ኮንትሮል ለማድረግ በቀላሉ ይቻላል። እነዚህ ናቸው ቁልፎቹ መፈታት ያለባቸው። በምንም አይነት መንገድ ብንሄድ፣ በተለያየ አቅጣጫ ብንዞር፣ ዞረን ዞረን መፍትሄው ይሄ ብቻ ነው። በሶስተኛ ደረጃ ደግሞ መብላት ያለብን ምን እንደሆነ ለይተን ማወቅ። አሁን ያለንበት ደረጃ ለጤናም ይህም ክብደት የምናየው አላስፈላጊ የሆነ ክብደት እየመጣ ያለው ከዘመኑ ከመቀየር ጋር ተያይዞ የመጡት ለሰው ልጅ የማይገቡ ምግቦች ናቸው ወደዚህ ደረጃ የሚያደርሱን። አሁን ለምሳሌ በጫካ ውስጥ ያሉ እንስሳቶችን ብናይ፣ አሁን ሰዎች ይዘዋቸው ያሉ ዙ ውስጥ ያሉትን አይደለም፣ በጫካ ውስጥ በትክክል በተፈጥሮ እየኖሩ ያሉትን ብናይ እያንዳንዳቸው ምን መብላት እንዳለባቸው ያውቃሉ። ዜብራ ወይም የሜዳ አህያ ተነስታ ስጋ አትበላም፣ አንበሳው ሳር አይበላም። ሁሉም የሚገባቸው ምግብ ነው የሚበሉትና የትኛውም እንስሳ ኦቨርዌይት ክብደቱ ጨምሮ አናይም። ሁሉም ክብደታቸው በሚገባ ለእነሱ እንደሚመጥን አምሮባቸው ነው የሚኖሩትና አሁንም መብላት ያለብንን ለይተን እንድናቅ ነው በሶስተኛ ደረጃ ማስቀምጠው። ያ ደግሞ ምንድን ነው መብላት ያለብን ብላችሁ ግራ እንዳትጋቡ፣ በአዜቢና ቻናል ላይ በጣም በርካታ ምግቦች ተሰርተዋሉ። እነሱን እያያችሁ መጠቀም ትችላላችሁ። መብላት ያለብንን ለይተን ማወቅ በጣም ኢምፖርታንት ነው። በአራተኛ ደረጃ የምነግራችሁ ሚስጥር ስኳርን፣ ፕሮሰስ የተደረጉ ምግቦችን፣ ካርቦሃይድሬትን ማስወገድ። ለምንድን ነው ስኳር ስፔሲፊክሊ መጥፎ የሆነበት ምክንያት? የተለያዩ ፍሩቶችን ስንመገብ፣ ስኳራማ የሆኑ ፍሩቶችን ስንመገብ ከፍሩቱ ጋር አብሮ ፋይበሩ አለ እና ሰውነታችን ውስጥ ሲገባ ስቲል ጥሩ ባይሆንም ግን ቶሎ ብለድ ሹገር እንደዚህ ከፍ አያደርግም ኢሚዲየትሊ። ስኳሩ ግን ኮንሰንትሬት ተደርጎ ተጣርቶ ለኛ የሚሰጠን ማለት ነው። ፋይበር የለውም ብቻውን ነው። ስለዚህ ኢሚዲየትሊ ስኳር ሰውነታችን ደማችን ውስጥ ሲገባ ብለድ ሹገር የሚጨምረው እና ሌሎችም ፕሮሰስ የተደረጉ ምግቦች እንደዚህ አይነት ሪአክሽን ነው ያላቸው በሰውነታችን ውስጥ ሲገቡ። ካርቦሃይድሬቱም አሁን ጥሩ ሞታቢሊዝም ከሌለን ወደዚህ ደረጃ እየመጣ ነው። ለዛ ነው አብዛኛው ሰው ጤናውን እያጣ የመጣው። ለምን? የተሰበረ የተበላሸ ሲስተም ነው ያለን ኦልሬዲ። ያ ካርቦሃይድሬት ምንም እንኳን እንደው ጥሩ ነው የምንለው ጤፍም ቢሆን ስንዴም ቢሆን ጥሩ ሆኖ እያለ እኛ ጋር ሲመጣ ግን ይረብሸናል። ለምን? ሲስተማችን ኦልሬዲ ስለተበላሸ እና ማከም ይኖርብናል። እና እነዚህን ምግቦች ካላስወገድን አሁንም ወደምንፈልገው ግብ ለመድረስ አንችልም። በአምስተኛ ደረጃ ክብደትን እንደ ጎል አትውሰዱት። ክብደት መቀነስ ለእኔ ጎል ነው፣ እዛ ከደረስኩ ይበቃኛል የሚል ጎል አይኖራችሁ። ክብደት የሆነ የሰውነታችን ችግር ውጤት ነው እንጂ በራሱ ክብደት ችግር አይደለም። ሰውነታችን ተቸግሮ ያመጣው ውጤት ነው፣ የሚያሳየን ሲምፕተም ነው እንጂ በራሱ ችግር አይደለም። ስለዚህ እነዚህን ችግሮች ስትፈቷቸው ያ የፈለጋችሁት ግብ ይሆናል፣ ይከናወናል። የምፈልገውን እያረጋችሁ ነው፣ እኔም የምትፈልጉትን
እሰጣለሁ ይላል ሰውነታችን ማለት ነው። በስተመጨረሻ ኤክሰርሳይዝ ፈጽሙ አታድርጉ የሚል አይደለም። ኤክሰርሳይዝ እነዚህ ነገሮች ካረጋችሁ በኋላ የሚመጣ ነገር ነው። ሰውነታችሁ ከተስተካከለ በኋላ ለማጥበቅ መስል ለማውጣት መስል በጣም ኢምፖርታንት ነው። መስል እንደ አንድ ራሱን የቻለ ኦርጋን ነው። ላይክ ኩላሊት ሊቨር ምናምን እንደምንለው መስል በራሱ ራሱን የቻለ ኦርጋን ነው። ስለዚህ ያንን ኦርጋን መጠቀም አለብን። እንዲያውም ምን ይባላል? ዩዝ ኢት ኦር ሉዝ ኢት። ካልተጠቀምነው ልናጣው እንችላለን። መስል ቢውልድ ስናደርገው በስተመጨረሻ እድሜያችን ወደ መጨረሻ በሄደ ጊዜ በዛ ጊዜ ይጠቅመናል። ለወደፊት ለሪታየርመንት ለጡረታ እንደምናስቀምጠው ገንዘብ ነው መስል። ያ የሰራነው መስል ጡንቻ በእድሜያችን መጨረሻ አውጥተን የምንመነዝረው የምንጠቀመው ነው። ዱላ እንዳንይዝ የሚታደገን ነው መስል። መስል ኢምፖርታንት ነው። ግን ሰውነታችንን ከቀነስ ነው ካስተካከል ነው በኋላ ነው መስል መስራት ያለብን። ኢትስ ኦኬ እየቀነስን ዘ ሴም ታይም መስራት ይቻላል። ግን ኤክሰርሳይዝ ምንሰራው ክብደት ለመቀነስ አይሁን። ክብደት የሚመጣው በሌላ ችግር ነው። እና ያንን ችግር መጀመሪያ ፈታችሁ ኤክሰርሳይዝ አድርጉ። ኤክሰርሳይዝ ነምበር 1 የሚፈልገው ብሬናችን በጣም ከሁሉ በፊት ብሬናችን ኤክሰርሳይዝ ይፈልጋል። ምን እንደ ምግብ ኦክሲጅን ይጠቀማል። እና ኤክሰርሳይዝ ስናደርግ ያንን ኦክሲጅን ብሬናችን ይጠቀማል። ብሬናችን ጤነኛ ሲሆን ደግሞ ሌሎችን ስራ ይሰራል። እና ኤክሰርሳይዝ በጣም አስፈላጊ ነው። ግን ለክብደት መቀነሻ አንጠቀመው። ለሰዎች ሼር አድርጉ። ብዙ ሰዎች ተቸግረው ነው ያሉት። አሁን በተለይ ኦዛምቢክ የተባለ ኦዛምቢክ ያልሆነ መድኃኒት መጥቷል አፕታይት ለመቀነስ እና የሚያመጣው ችግር ብዙ ነው። እና ወደዛ ደረጃ ሳትደርሱ ችግሩን ሚስጥሩን እወቁና ችግሩን ራሳችሁ ፍቱ። ወደዛ ደረጃም ሳትሄዱ ማለት ነው። እና ተጠቀሙበት። ለሰዎች ሼር አድርጉ። እንደዛ በማድረግ ይህ ኢንፎርሜሽን ለሰው እንዲደርስ በማድረግ አግዙኝ። ለዛሬ ያለኝ ይሄን ይመስላል። በሌላ ጊዜ እስከምንገናኝ ሰላም ቆዩ።